እንግዲህ ተወዳጁ የሙዚቃና ግጥም ደራሲ ሀብታሙ ቦጋለ አውታር ስቱዲዮ ድረስ ለመጣህ እጅግ አድርገን እናመሰግናለን። አንተ አጠራ አድርገህ ግለጽ ብትባል ምን ብለህ ራስህን ትገልጻለህ? እንዴው ሀብታሙ ሀብታሙን ምን ብሎ ያስተዋውቀዋል ከሚለውን ጀምርስኪ። ያው እንግዲህ ሀብታሙ ቦጋለ ባላለው የግጥምና የዜማ ድራሲ ነኝ። አብዛኛው ሰው የሚያቀኝ በዛ ነው። ደሞ የተወሰኑ ሰዎች ደሞ 120 ላይ ኢትዮጵያ ቴሌቪዥን ስሰራ እታወቃለሁ በጋዜጠኝነት። የተወሰኑ ሰዎች ደሞ ሳይኮሎጂ ስለተማርኩኝ በሳይኮሎጂስትነት ያቆኛል። የተወሰኑ ሰዎች ደሞ አሁን በዚህ ሰዓት ኮሙኒኬሽን አድቫይዘር ሆኜ አፕታ ሶሳይቲ የሚባል የአሜሪካ ድርጅት ውስጥ ስለምሰራ በኮሙኒኬሽን አድቫይዘርነት ያቆኛል ማለት ነው። እንግዲህ ሀብታሙ በ90ዎቹ መጀመሪያ አካባቢ እየወጡ የነበሩ ሙዚቃዎች ያንተ አሻራ ያለባቸው ናቸው። በተለይም ደግሞ የታምራት ደስታ ስራ ላይ እጅግ የጎላ አሻራህን አሳርፈሃልና ምንም እንኳን ብዙዎቹ ስራዎች የሚታወቁ ቢሆኑም አቅመህን ያፍታታህበት ለህዝብ ያስተዋወቀኝ ስራ ነው ብለህ የምታስበው የቱ ነው? እስቲ የቀደሙ ስራዎችን ገለጽ አድርግልን እስቲ። እኔ እውነቱን ብዙ ሚዲያዎች ላይ ተናግሬ ያለው ግጥምና ዜማ ድራሲ ሆናለሁ የሚል ሐሳብም አልነበረኝም። ቅዱም በአምሮዬ መጥቶ አቅም ዩኒቨርሲቲ እስከመጨረስ ድረስ የረጅም ልቦለድ ድራሲ የመሆን እቅድ ነበረኝ። ከልጅነት ጀምሮ የራሻ ድራሲ እና ፌደር ደስተብስኪ እና ቶልስቶይ እነቺ ሄቨን እነሱን እያነበኩኝ ነው ያደኩት። እነ ሰመርሴት ማውም የተማርኩትም የመጀመሪያ ዲግሪ በሊትሬቸር ስለነበር በጣም ሊትሬቸር ነው የምወደው። ደራሲ የመሆን ነበረ የመጽሐፍ ደራሲ። ደግሞ ትንሽ ከተሻለ የቲያትር ወይንም ፊልም ብጽፍ ነበረ ምኞቴ እና ኢትዮጵያ ቴሌቪዥን እንደገባው እኔ ክፍለ ሀገር ልጅ ነኝ፣ የወላይታ ልጅ ነኝ። ከኔ ጋር የተከታ አራት ሆነን ነው የገባነው ኢትዮጵያ ቴሌቪዥን እና ከኔ ጋር የገቡ ሶስቱ የአዲስ አበባ ልጆች ናቸው። እኔ ክፍለ ሀገር ልጅ ነኝ እና ደሞዛችን በጣም ትንሽ ነች እና እነሱ ከቤተሰብ ነው የጥሩ ጥሩ ቤተሰብ ያላቸው ልጆች ነው በአጋጣሚ እንትን ያሉ እና ከቤተሰብ ሁሉ ገንዘብ ይሰጣቸዋል እና እኔ ደሞዜን የቤት ኪራይ ከፍላለሁ፣ ላስቤዛ የሆነች ነገር አደርጋለሁ። ኦልሞስት ደሞዝ እየወሰድን ነው፣ የሚቀጥለው ወር ደሞዝ መቼ ነው ብለን እንጠይቃታለን ሂሳብ ክፍሏን እና በጣም ትንሽ ስለነበረ የሚከፈል የቢኢ 500 ምናምን ብር ነው። የቤት ኪራይ 350 ብር ከፍላለሁ፣ ከዛ ያልቃል በቃ እና እንደው ምን ባደርግ ይሻላል የሚለውን ነገር ሳስብ፣ ለምን የዘፈን ግጥም አልሰራም? ግጥም መግጠም እችላለሁ፣ ግን ዜማም እንደው ሞክሬም አላውቅም እና ግን ሙዚቃ በጣም ወዳለሁ። ከዛ ትናል አልኩና እንዳልኩ ይሄን ነገር እንደምፈልግ ለአንድ ወዳጄ ነግሬያለሁ። ምናላቸው ስማቸው ጋዜጠኛ እና ሁሌ ደሞዜ ትንሽ ስለሆነ የነኛ የአዲስ አበባ ልጆች ጓደኞች ናቸው ምሳ የሚጋብዙኝ ሁሌ እዛ ምርጫ ቦርድ የሚባላል ከቲቪ ጀርባ ሁል ጊዜ እና ከበደኝ። እኔ ደግሞ በተፈጥሮ ሰው ብዙ ሲያደርግልኝ የሚከብደኝ ሰው ነኝ እና አንድ ቀን ምግብም አልበላሁኝም እና ምናላቸው አንድ ሰው አስተዋውቆኝ ነበረ እና እኔ ሰው ቀጥር ያለው እንትን ምግብ አፍሬ ነው ሁሌ እነሱ ጥገኛ መሆን ከዛም በኋላ እና ሰው ቀጥር ያለው ሂዱ ሂዱ በልቻለሁ ሰው ቀጥር ያለው መሳ ምናምን አልኩና ዘፈን ሞከራለሁ ግጥም ብጽፍልኝ ሊያቸው ያለኝ ሰው አለ። ደወልኩለት እና አሁን ዛሬ ምን አዎ ዛሬ መሳ ለመብላት ነው ግጥም ልጁን የቀጠርኩ እዛ ቀጠርኩት። እዛ አካባቢ ጥንቅሽ የሚባል ሆቴል ነበረ። እዛ ልክ ጽፌልሃለሁ አዘጋጅቼልሃለሁ ብዬዋለሁ፣ ግን አልጻፍኩትም ግጥም ስለምን እንደመጽፉም አላውቅም። ከዛ
ስድስት ተኩል ነው ቀጠርኩት አምስት ተኩል ነው የሰው ከዛ ዜና ክፍል ዲስፓች የሚባል ነገር ሮይተር ምናምን የሚጽፋ የሚልከውን ዜና ሲወጣ በዛ ነው የሚወጣው አሁን በኢንተርኔት ምናምን ነው ያኔ ግን ዲስፓች የሚባል አለ ይወጣል ብዙ ወረቀት አለ አንዱን አነሳውኝና እሱ እስከሚመጣ ማለት ነው ጻፍኩት የተወሰነ ግጥም አዝማች ምናምን ምናምን ብዬ ጻፍ እና ልጁ መጣ ሰጠሁት እና ልቤ ሰው ያታልልኩ የሰረኩ ያህል ልቤ ይመታል ከዛ እንደዚህ አየና በቃ እኔ የምፈልገው እንዲህ አይነት ግጥም ነው ምናምን ሲለኝ ያወቀብኝ መሰለኝ አይ ይሄ ዝም ብዬ ራፈ ትንሽ ነካ ነካ ላርገው ብዬ ነው እንጂ ይሄ አይደለም ግጥሙ ግጥሙ በደንብ አንተና ኖ እንዳትነካው ምናምን አለኝና መሳ ጋብዞኝ ስወጣ አንድ 300 ብር ደስኪስ አስጨብጦኝ ሄደ አላመንኩም እሱስ ከመሄድ ድረስ ከዛ ከስንት ጊዜ በኋላ ዜማውን ሰርቶት ኤልያስ መልካ ነው ያቀናበረው እስቲ ስማ ምናምን ብለ ስሰማው ከረመኝ ማን ነው ግጥሙን ይጻፈልህ አልኩት እኔ የኔ ግጥም ስለምን እንደጻፈው ራሱ ረስቼዋለሁ ከዛም በኋላ ቀለዳል እንዴ ምናምን ማለት አንድ ቃላቱ መጣልኝና ከዛ ያዘፈን በህዝብ ዘንድ በጣም ተወደጆነ የሚካኤል በላይነ የነገ ማውቅ ፈለኩኝ መጪውናው እናፈኩኝ የሚለው ዘፈን በዛ ተጀመረ ማለት ነው ለመጀመሪያ ጊዜ ወደ ግጥም ስራ ይገባው በዛ እንትን ነው እንግዲህ ሀብታሙ አንተም እንደገለጽከው በተለየ ሁኔታ አንተ ገና የወጣው በታምራት ደስታ ስራ ነው እና በታምራት ደስታ ስራ ውስጥ ደግሞ በአብዛኛው በግጥም ተሳትፋል ከቅርብ ጊዜ ወዲህ ደግሞ በዜማ ስራዎችም ውስጥ እያየነ ነው የጎላህ የመጣህ ነው እንደሚታወቀው እንግዲህ የዜማ ስራ በአብዛኛው የሙዚቃ መሳሪያ መጫወትንም ይጨምራል ይላሉ ባለሙያዎች አንተ ግጥሞችን ከመስራት በዘለለ ዜማዎችን በመታዘጋጅበት ጊዜ የሙዚቃ መሳሪያን ተመረህ ነው ወይስ እንዴት ነው ወደ ዜማ ስራ የገባው ዜማ ይገርማል የመጀመሪያው ትዝ ይለኛል የመጀመሪያ ዜማ በህልሜ ነው ያየሁት ዜማውና ዊትኒ ሁስተን በጣም በዛን ጊዜ የነበሩ ዘፋኞችን እነ መራያ ኬሪ እነ ዊትኒ ሁስተን እነ ማይክደን ምናምን በጣም ነው የምከታተለው እና አዳምጥ ነበረ እና ምን ሆነ መሰለ አንድ ቀን በህልሜ ዊትኒ ሁስተን በአማርኛ ስዘፍን ኳይሮች በጣም ሰፊ ኳይሮች ነው ሰው መሀል ላይ በአማርኛ በጣም ስለምወዳት አማርኛ በመስፈኑ እዛ በቃ ፊንት ይሄ ማይክል ላይ ያለ ፊንት የሚያርጉት አለ አይደል ልክ እንደዛ ነው ፊንት አድርጌ ምናምን በዘፈኗ ራሴን አየሁት ማለት ነው ከዛ ስነሳ ዜማውን አረሳሁትም እሷ የዘፈነችው ያን ደጋግሜ እንትና ያው ጋዜጠኛም ስለሆንኩ ሪከርደር አለኝ እንትና አልኩት ግን በጣም የሚያስቅ የኔ ድምጽ እስከዛሬ ድረስ ያው ጎሳይና ታምራት ጎሮሮዎች ሄዳቸዋለሁና ለነሱ ስነግራቸው ነው እንትን የሚለውና ያን ዜማ ያስኩት ከዛ አላቀውም እኔ ስሜቴን ነው ፊል የማደርገው አሁን ነው ከብዙ በኋላ ቅኝት ኪው ምንድነው ምናምን የሚባል ነገር ፈርስት ላይ ነው ሰከንድ ላይ ነው ፊፍዝ ነው ምናምን ሲክስ ምናምን የሚባለው ነገር በሂደት በኤክስፒሪየንስ ነው እንትን ያው አሁን ለምሳሌ በፈርስት አንድ ነገር ጀመርና ሲግዝ ላይ ልጨርስ ይችላል ነው አንድ ሙልጌታ ያለ የሚባል ድምጻዊና ኪቦርዲስት አለና አንድ ጊዜ ትዝ የሚለኝ የሆነ ዜማ ሰጠውትና ሙሌ ምን ጋ ነው ማረፊያው አልኩት ከዛ ኪቦርዱን እንዴ አየው መጀመሪያ ከዛ ገለበጠውና ኪቦርዱ እዚህ ቢል እንኳን እዚህ ላይ ለታርፋለ እዚህ ሙስጥ የለም እና ማሬ በጣም ነበር የሚያስቀው የኔ ዜማ ጓደኞቼ የዜማውን ጥልቀት ወይ እንት ስለሚረዱኝ እነሱ እየገሩኝ ነው እንትን ያልኩትና የመጀመሪያ በህልሜ ያየሁትን ዜማ ኋላ ላይ ነው ለሄለን በርሄ ሰጥቻታለሁ ካዱኛ ፈጣሪ ባይነሳኝ ሻልም ቢለ ከበፊት ኑሮ የሚለው እሷ ተጫወተችው ከዛም በኋላ ግን
እኔም ድፍረት ያገኘውኝ ሰፖርት ያረጉኝ ድምጻን ሲመጣ ነው ወደ ዜማ የመጣሁት እና ዜማ እንዴት እንደገባውበትም እንዴት እንደመጣም አላውቅም ግን ውስጤ የነበረ ነገር ቢሆን እንግዲህ እስካሁን ድረስ ከዛ ወዲህ እንደውም ከግጥም ይልቅ መጀመሪያ የሚመጣልኝ ዜማው ዜማውን መጀመሪያ መንግስቴ ምን እየሰራ ሐሳብ ነው ማስቀደመው ያንን ሐሳብ እንዴት ይገለጻል ምን አይነት ኢንቶኔሽን ነው የሚፈልገው ምን አይነት ስሜት ነው ያለው የሚለውን በባሰላስልና ወደዚህ መሆኑ መገበው ከዚህ በኋላ ነው ወደ ግጥም በፊት ግጥም ላይ ነበር በብዛት የምሰራው አሁን ወነቱ ለመናገር እኔ ያልሰራውተን ዜማ ግጥም መጻፍ ራሱ እንትን እየከበደኝ መጥቷል ምክንያቱም ፊሊንጉን ድሮ ቶለሬት አረግ ነበር አዲስ ስለነበርኩኝ አሁን ግን አንድ ሐሳብ የሚገለጽበት ዜማ አላለ ወይ ጥሩ ይጀምርና ወይ እንደዚህ ስለሆነ የሰው ዜማ ላይ ግጥም ማድረግ በጣም ካልተዋሃድኩት በስተቀር ከሰውዩ ጋር አሁን ለምሳሌ ጎሳይ በሚሰራቸው ስራዎች ላይ አብዛኛውን አብረን ነው የምናሳድገው ዜማውንም ግጥሙን ስለዚህ ወይሱ ግጥም ጀምሮ ይመጣና ወይ መነሻ ነገር ካመጣ እኔ ላይ ላይ እንትነ እዚህ ጋር እንዲህ ብለህ ብትቀይረውላል ቶንና ኢንቶኔሽኑን እንዲያመጣና አሁን ተረጋጋሽ ወይ ምናምን ስንሰራ ምናምን ነኝ እንትነ ይመጣል ከዘፋኙ ጋር በደንብ መዋሃድ አለብኝ የሌላ ሰው ግጥም ዜማ ግጥም ለመጻፍ እና አይ ቲንክ ዜማውን እንዴት እንደጀመርኩት አላውቅም በስሜት ነው በቃ ከዛ በኤክስፒሪየንስ ያዳበርኩት መጣሁኝ ከታመራት ጋር የነበረን እንትን ይገርማል ፋልከን የሚባል ክለብ ይሰራ ነበር እሱ ነው አይደበብ ደግሞ ያጋጣሚ የጎረቤታችን ነው ወላይታ ሶዶ ውስጥና ጓደኞቹ ወንድሞቹ ጓደኞቼ ናቸው እነሱ ቤት እንሄዳለን እኛ ቤት ይመጣሉ ነዋይን እንደ በቃ በግጥም ህይወቴም ላይ የነዋይ አስተዋጽኦ አለው የነዋይ አገጣጠም ስታይል ማለት ነው ስለዚህ ስመጣ ፋልከን ኃይለ ኢየሱስ ግርማ ጋርና ኃይለ የታደሰ ጋር ነው የሚመጣው እንትና አይታወቅም ይሳኔ ታምራት ግን ይገርማል የነዋይን ሲጫወት ልቤ ስንጥቅ ነው የሚለው ከዛ ያለን ጓደኛሞች ሆነን ከዛ ለምን አሰራም እኔም እኮ ግጥም ዜማ ሞከራለሁ ለምን አንሰራለን ደግሞ የታምራትን ባህሪ መቼም ተመልካች የሚያሳዘን ነው ታሜን ማጣት እና በጣም ለስላሳ ነው እንደ ድምፁ ነው ባህሪም እና ከአልበም አንድ አልበም ካወጥቻለሁ ምን የሚል ሀኪሜንሽ የሚል አለበት ምናምን ምናምን ብቻ እንትን ሲለኝ ከዚህ ሲቆይ እንሰማዋለን ምናምን አሉ እኔ በቃ ደንበኛ ሆንኩኝ ፋልከን ላጤም ስለነበርኩኝ ሁሌ ነው የሚሄደው ሙዚቃ ለመስራት ከዛ እንደ ስታፍ ሆንኩኝ ማለት ነው የሙዚቃ ስለመሆን እዛ ከነሱ ጋር ውላለሁ ሁሉ ነገር እንደ ስታፍ ጓደኞች ስለሆኑ የጓደኛዬን ቤት ስለሆነ ከዛ ለምን ይህን ሪሚክስ አታደርገውም ከዛም በኋላ ሪሚክስ ያደረገውን ደግሞ የባዓል ዝግጅቶች ሲኖሩ ኢትዮጵያ ቴሌቪዥን ላይ እዛ ላይ እንድትጋበዝ አደርግሃለሁ ለምን እንደዚህ ያታል ከዛ ዳግም ጋ አክሚኔሽን ገባ እንደገና ሪሚክስ አደረገው እኛም ባዓል ዝግጅት ላይ አቅርበን ኢንተርቪው ያደረግነው ምናምን ቡም አደረገ እና ቡም አድርጎ እንትኑ አንድ የባዓል ዝግጅት ልናዘጋጅ ሄደን ዜማ እኮ አለኝ ግን የኔ ዜማ አሰራር እንደዚህ ትንሽ የሞደ የዚህ የዌስተርኑ እንትን ተጽዕኖ አለው መሰለኝ ምናምን አልኩና ነገርኩት እስቲ ባልልኝ አለኝ በዛ እንዳልኩ በፈርስት ጀምሬ ሲግዝላ ወይስ እንትን ላይ ባረቢያም የለውም እኔ ከዛ አዝማቹን ሲሰማ እሱ ሲልልኝ እኔ ያልኩት አልመሰለኝ ከዛ ሁለተኛውን በልልኝ ይያለ ከዛ ሶስተኛው እንዲህ ቢሆን ወጣቢል ምናምን ይያለ ሲለው በጣም በጣም ይገርማልና በጣም ወደደው እሱ እዛ ትዝለኛል ላጤ ሆነን ታገል ኦልሞስት ከታምራትም ጋር አብረን ነው የምንኖረው ማለት ይቻላል ብዙ ጊዜ ወይሱ ጋር አድራለሁ ወይሱ እኔ ጋር አድራለሁና ለታገል
በስመ አብ ብታይ የሆነ ዜማ እና ግጥም ሰርቼ እንዴት እንደሚያምር መናምን ሳይ እስቲ ባልልኝ አለኝ ታገል። ከዛ ታገል ሰይፉም አብረን ነው በቃ አብረን ነው ምን ነው ስራም ቦታ አብረን ስለነበር ስለለት ዜማው ሳለኝ ከነ ዜማው ነው ካልኩት። ከዛ ታመረተ ታጊ ሊሌ ፈለኩ እኮ እንደዚህ ነው ምናምን ብሎ ሲለው አሁን አንተ ያልከው ነው ይሄ ምናምን አለኝና ያ ዘፈን ጸጸታ ቅፌ ብቻዬ በናፍቆት ልቤ ሲቅላላ በረዶ ቤቴን አየሁት የሚለውን ዘፈን በዛ ጀመርኩኝ። በቃ ኢንክሬድ እየሆንኩኝ ዜማዎችም የተውሽ ቤቴ ለምሳሌ እዛ የመጀመሪያ ያለው ነው የተውሽ ቤቴ የሚለው ዜማውን እኔ ነኝ የሰራሁት ማለት ነው። ከዛ በቀጠልኩበት ኋላ ላይ ከግጥሙ ዜማ መስራት እየቀለለ ይመጣ ማለት ነው። እንግዲህ ሀብታሙ ብዙዎቹ የሚስማሙበት አንድ ሀቅ አለ። የዘጠናዎቹ ልክ በጣም በርካታ ሙዚቀኞች ብዙ ስራዎችን የሰሩበት ብዙ ወጣት ድምፃውያን ጎልተው የወጡበት መሆኑን ማንንም አይክድም። በሙዚቃው ዓለም ውስጥ በግጥም በዜማ በቅንብር በርካቶችን ያየንበት ነው። ትብብሩም በጣም ቀላል የሚባል አልነበረም። አንዱ በዜማ አንዱ በግጥም መሳተፍ ብቻ ሳይሆን ያንዱ ዜማ እና ግጥም ላይ አንደኛው ሙዚቀኛ የጀመረውን የሚጨርስበት አንደኛው ገጣሚ አንደኛውን ገጣሚ ስራ የሚያጠናቅቅበት ሁሉ ትብብር የነበረበት ነው። ያን ዘመን እንዴት ትገልጿል? እግረ መንገዱንም ደግሞ ከተለያዩ አርቲስቶች ጋር ስለሰራህ አንዳንድ አርቲስቶች ጋር እንዴት እንደተገናኘህም ብታጫውተን ደስ ይለናል። ራህሊን ጨምሮ ማለት ነው። እኔ እንግዲህ መቼም ሁለት ጠጉራ በቀልና እድሜም ሄደ መሰለኝ ወደ ትዝታ ስትመለስ የሚገርምህ ብዙ ነገር አለ። እኔ አሁን ዘጠናዎቹ የሚባል ዘመን ኖሮ አሁን ለትንንሽ ለወጣት ልጆች እየሰራ አሁን ለራሄል ጌቱ አንዳንዴ ራሄል ጌቱ የማይሆን ነገር ወይ ስንጫወት ስንቀላለ አንተ ሽማግሌ ትለኛለች ማለት ታላቆኜ ትውልድ ስቱዲዮስ በእናንተ ጊዜ ሲሉኝ በጣም ነው የሚገርመኝ። እና ዘጠናዎቹ ምንድን ነው ዩኒክ የሚያደርገው? አሁን እንደ አዲስ የዘጠናዎቹን በየቦታው ስሰማ በየፌስቡክ በሶሻል ሚዲያ ዘጠናዎቹ ሙዚቃ አድናቂዎች ምናምን የሚል እና የሚገርመው 70% እዛ ዘጠናዎቹ ተብለው የሚነሱ ኦልሞስት 70-80% የኔ ስራዎች ናቸው። እና ምንድን ነው ሚስጥሩ? ኦፍኮርስ ነገ ደግሞ የ2010 ምናምን የሚባል ሊመጣ ይችላል አላቅም። ግን 70s 80s የራሳቸው እንትን አለ። ግን 90s የአሁኑ ጄኔሬሽን በጣም የሚወዳቸው ብዙ ስራዎች አሉ። እና ዋት ኢዝ ዘ ሴክሬት ቢሃይንድ የሚለውን ነገር ሳየው አንደኛ የነበረበት ዘመን በ90s አዲስ ቫይብ ይሄ ከሙዚቃ ከሆነ ሰውን ከማድነቅ ወይ ምናምን ባሻገር አይዲያ ላይ በየስቱዲዮ ትዝ ይለኛል አዲስ አይዲያ እየተባለ የአይዲያ ዘመን ነበረ። እኛም ሚና ተጫውተናል። ቴዲ አፍሮ ምናምን የተነሱበት ጊዜ ስለ አይዲያ በአይዲያ ለአዲስ ነገር ማምጣት ህዝቡም አዲስ ነገር ሲሆን ነው የሚቀበለ። ይሄ አንዱ ዩኒክ የሚያደርገው ፊቸር ነው። ሁለተኛ አሰራሩ በጣም ወጣት የሆኑ ልጆች በጣም ሃይሊ ታለንትድ እኔ እድለኛ ነኝ ነው የምለው። ይፍ ተፈላልገህ ነው የምሰራው። ለምሳሌ በደቦ ነበር የምሰራው ማለት ይቻላል። ከማዲንጎ ጋራ፣ ከጥበቡ ወርቅዬ፣ ከይርዳው ጤናው፣ ሌሎችም ገረመው ደረጀ ዱባለ ስንሰራ ተጋግዘን ነበር የምንሰራው። አሁን የማረሳው ገረሙ ለምሳሌ ገረሙ እኔ ድምፅና የባህሪ በጣም ኮሬሌሽን እንዳለ የማውቀው
ገረው በጣም ሶፍት በጣም ጫዋታቂ ሳቂታ ሰው አስቂኝ ሰው ነውና ሁሉ ግዜ በቃ ገሬ ግዴለህም በኔ ይሁንብህ እቺን ግጥም ዜማው የታመነ መኮንን ነው ግጥሙን ግን ሊቀበለው አልቻለም የመጅ ዘፋኞች አንዱ ትልቅ ችግር የመጀመሪያ ያዙትን ግጥም ሌላ አዲስ ሰጣቸው ለመቀበል በጣም ግዜ ነው የሚወስድባቸው ገሬ በማርያም በቃ ሌላ ተው ሚለዝና ፈልጌ አይደለም ገንዘብ ፈልጌ አይደለም ግዴለም ከዚህ ጋር ሐሳብ ጋር ከዚህ ዜማ ጋር የሚሄደው ይሄ ግጥም ነው ብዬ ለምኛው በስንት መከራ ተዚለኛል እንተና ማክሪያ ማክሪ ምናምን አለው እንተና ማን ነው ለኤልያስ መልካ ሁሉ አማላጅ ልክ እና ግዴለም የማፍትሽ የሚለውን ስሙ ምናምን ይያለ ታሜም ከዛ በግድ ተጎትቶ ገባ የአልበሙ መጠሪያ ሆነ ንጹነሽ አንቺ ይበለኝ የሚለው ንጹነሽ የሚለው በግድ እንደ አንገቱን አንቄ ነው ያሰራውትና እንደዚህ እልህ ነበር ይሄ እንደዚህ ነው መሆን ያለበት እንትና ከማዲንጎ ጋራ ትዝታውን ስንሰራ የሚገርመ ማዲንጎ 3 4 ገጣሚዎችን እንትን ብሏልና እንደ ሳገባ ራሱ ነው ከነ ማዲንጎ ቤት ነው የወጣው ከቲጂ ጋር ነውና ብዙ ሰርጌንም ያደምቁት እነሱ ናቸው ከነሱ ቤት ነው የወጣውና ማዲ ብዙ ሙከረናል በኩራል ከዛ ማዲ እንዲ ቢሆንስ እንዲ ብናረግ እንደውም በምን መሰለ እኔ በሳይኮሎጂ ነሰልጃ ነው የሚባለው ትዝታ አሪፍ ነገር ነው ግን በድሮ መኖር የዛሬ መርሳት ነገን መርሳትና በትናንት መኖር ነሰልጄክ ይባላል ነሰልጄ ነው የሚባለው ያ ህመም እኛ ጋር ብዙ አለ ዛሬን የማይታያቸው ነገ የማይታያቸው ሰዎች አሉ እና ትዝታ ሲለ እኔ ባክ ትዝታ አልወድም አልኩት በትላንት መኖር ምናምን እንዴት ምናምን ነሰልጄ የሚባል በሽታ ላይ ሳይኮሎጂ ሰዎች ነገና ዛሬን እንዳታይ በትናንት ብቻ መኖር ማስታወስ ትዝታ ትዝታ ተስኮልድ ሜሞሪ መልካም ነገር ያሳለፍከው መልካም ነገር ያስታውሱ መደሰት ግን የትናንቱ ነገር ዛሬን እንድታይና ነገንም እንድትሻገር ካላረገ ግን እዛ ላይ ስታክ አርገ ከቀረ አለቀ መሞት የሚጀመረው ይዛልንና ዛሬም ትዝታችንን እያወራን ነው እሱ መልካም ነው ግን ትናንት 90ዎቹ ውስጥ ከቀረውኝ ግን 2014 ማን ይኖርልኝ እንደዛ እንዳይሆን እንዲያልኩ ብቻ በጫውታ እየተጫወተን ሳ ይሄንን ጻፈ በቃ እኔ የምፈልገው ይሄንን ነው አለ ከዛ አግኝቶ ላገኝ ወይ ጠቅሞ ላይጠቅሞ ለምን ሰው ይኖራል ትዝታ ሲያደርገው ይያለስ ከዛ ይገርማል ጽሁፉን ራሱ ጽፌ እየጨረስኩት እኛ ያውራ ምናምን ነው ወደ ኤልያስ ጋር ይሄን እዛው ኤልያስ ስቱዲዮ ኤልያስ ያቀናበረ ነው ግጥሙን የሚጨርሰን እዛው እንትናል በቃና እንዲህ አይነት ነገሮችም አሉ ጎሳይ አልበም የሚሰራ ከሆነ የሚጠይቀው ከሱ ጋር አቻ የሆነ ግጥምና ዜማ ደራሲ ብቻ አይደለም ኢቭን ዜማ አጎሲሽ እንደዚህ አይደለም እንደዚህ አይደለም ማለት እና በህብረት ነው በደቦ ነው የሚሰራው ነው ትዚለኛል አሁን እናትየን ስንሰራ ማለት ነው ትዚለ እንደው አንተም ነበር ድንገት መጥቶልኝ ምንድነው ጎሳይ ጋር አምሽቼ ገና እንዳገባሁኝ ነው እንዳገባው በተረት ምን ይባላል እናቴ ያሰበችው ቦታ ሳይሆን ሚስቴ ያሰበችው ቦታ አውለኝ የሚባል እንትን አለና በአጋጣሚ አንዲ አግብቻት አምሽተን ነው ወደ 78 ስንሰራ ሌላ ስራ ስለባ በሰላም ነው እንትን ሆንክ ምናምን እናቶች የሚጠይቁት እንትን ስጠይቀኝ ልጅ ሚስት ነች ወይስ እናት ነች የሚለው እንትን ከዛ በአጋጣሚ እናት እየሰለመለ በዛ ጀመረ ማለት ጀምሬ አዝማሽ ላይ ሰራት ስለኛ ልክ አዝማቹን ሰርቼ በአጋጣሚ እሱ ከእናቱ ቤት እየመጣ ነበርና የት ነው ምናምን ብሎ ሲደውልልኝ ስቴዲየም አካባቢ ነው መጻ አሸናፊ መጻፍ መደብር የሚባል አለ ሰው መጻፍ አልጠፋም እዛ መጻፍ ሻጮች ጋር አሁንም ቢሆን እና እዛ ሆኜ መጣና
ወይኔ ጎስዬ የሰራሁትን ዜማ ብታይ ምናምን ብዬ አልኩለት። በቁልምጫ ማለበልሽ እኔ የኔ አለኝታ መከታዬ ምናምን እያ በለው በለው በለው። ጎሳዬ ከአፌ ላይ ነው የሚቀልበው ዜማ እና አስተካክሎ አሽሙኖ አዝማቿን ሰራ። ከዛም በኋላ ብናገር አላፍርም ያንቺን ታላቅነት ያንቺን ልዩ ክብር የሚለውን ደግሞ እንደዚህ ነው የሚባለው አለና ደግሞ አሳደጋል። እና አንዱ ያለውን አንዱ እንትን ይላል። አሁን ለታምራት ደግሞ ጎሳዬ ራሱ አዝማቿን እኛ ነን የሰራነ። የቆየ ቢመስል ቀኑ ሲረዝም ስሜ ሲነካ አምላክ ሰው አይጥልም ሰው አይረሳም ለካ የሚለውን ነገር እንትን ሲል ከዛ ጎሳዬ የማይረሳው ጌታ የማይረሳው ጌታ አንቺን አድሎኛል የማይረሳው ጌታ ብሎ እሱ ደግሞ ጨመረ። እና እንዲህ እየተጋገዝክ ነው በቃ አንዱ እንትን ሲል እንዲህ ብትለው እንዲህ ብትለው እንዲህ ብትለው እንደዛ ነበር የሚሰራው። እና አይ ቲንክ ኃይለኛ የሆነ መሳሳብና ለሙያ ያለ ፍቅር የወንድማማችነት ፍቅር የሚታይበት ነው። እንግዲህ ሁሉም ዘመን የራሱ ቨርቹና የራሱ መለያ መንገድ አለው። እና አይ ቲንክ ዘጠናዎቹን ትንሽ ዩኒክ ያደርገዋል ያ የትብብር መንፈስና የመፈቃቀር የመተሳሰብ ዘመን ስለነበረ አንዳንዴ ይሰማለሁ። አንዳንድ አንዱ ዘፋኝ ሲመጣ እንዳይሰማ እንትኔ እንዳይሰማ ምናምን ይባል ነበር አሉ። እኔ እንግዲህ አልደረስኩም፣ ግን ይሄኛው ላይ እስቲ ይችን ዘፈን ስማልኝ ይችን እንትን አሁን እውነቱን ለመናገር ክሬዲት ለመስጠት ያህል ነው እንጂ ግጥም ሀብታሙ ወይ ዜማ ሀብታሙ ምናምን የሚባለው እንጂ ግጥሙም ወይ ዜማው ታምራት ደስታ ወይ ጎሳዬ ተስፋዬ ምናምን ሲባል እንዲህ አይነት ነገሮችም አሉ። ጥበበ ወርቅዬ ጋር ሊጋባን ስንሰራ የነበረን በነገራችን ለመጀመሪያ ጊዜ በሙዚቃ የተሸለምኩት በጥበቡ ወርቅዬ የወላይታ ዞን መሪ ሰጥቶናል። እና ያ የመጣው በፍቅር ስለሰራን እኔ እሸለማለሁ ምናምን ብዬ አይደለም፣ ግን ነው አንዳንዴ ይሸልመሃል። ይህን ይመስላል እንግዲህ በራሄል አልበም ውስጥ አሻራቸውን ካሳረፉ ባለሙያዎች አንተ አንዱ ነህና ለተመልካቾቻችን ምን ምን ስራዎችን እንዳበረከትክ ሲገልጽልን። ራሄል የኛዎች ውስጥም ስትሰራ ደግሞ ያው ባለቤቴ የህፃናት የኢትዮጵስ ዋና አዘጋጅ ስለሆነች የህፃናት ሙዚቃዎችን አያለው የማየት እድል ልጅ ሆና በጣም እሷና እሱ ባለው ህፃኑ ነው ሲዘፍኑ አውቃታለሁ። ከዛም ቴሌቪዥንም እያለውኝ አይቻታለሁ፣ ግን አንታወቅም። የተዋወቅ ነው ራሷ ደውላልኝ ነው። ሀብታሙ ያው ሌሎቹም ጋር ደውላለች፣ እኔም ጋር በአጋጣሚ ስራ ፍለጋ መታ ተዋወቅን። ትዝ ይለኛል የመጀመሪያ አንድ ሱዳኒክ ነገር ሞክራ አስሞክሪያት ነበር፣ እሱን እንትን አላለችም። ሰረቅ የሚለውን አልበሙ ላይ ያለ ቁጥር ሁለት ላይ ያለውን ትራክ ነው ለመጀመሪያ ጊዜ እየሰራ ነው። በጣም ወደደችው እና ራሄል ደስ የምትለኝ ፓርቷ በተለይ ደግሞ ቀርቤም ካየኋት በኋላ በጣም እንትን የሚለኝ የጆሮዋን ኃይል በጣም ነው የማደንቀው። በጣም በጣም በተለይ ደግሞ ቅኝት ላይ ያላት ፋስትነት እና ያላት ኢነርጂ እውነቴን ነው የምልህ ሁሌም ትውልድ እንደሚተካ የሚያሳይ ነው። እና በዛ ጀመርን። ከዛ አምባሰሉን ሰጠዋት። ከዛም በኋላ በተለይ እሷም እኔም የምንወደው ትረፊ ሲላት ነው የሚለው ሙዚቃዋ። እኔ አሁን ይገርማል ስጽፈውን ለፍቅር ብዬ ነበር። ባለቤቴ እሷ ስትዘፍነው ራሱ ለወንድ ብቻ አይደለም ያሉ ለልጅ ይሆናል ለማይሆነው ነገር የለም። እና አሁን ባለቤቴ ሁል ጊዜ ባባን ይዛ ቫልስ ለምዷል። እሱም ራሱ ልክ እሱ ሲመጣ እንዲህ ይላታል እና ቫልስ ይደንሳሉ። ትረፊ ሲል አንተን የሰጠኝ ምናምን ስት እኔም ባይ ነው የሚመጣው። እና በጣም ነው የምወደው እሱን ስራ። እሷም ደግሞ ራሄልም የመጀመሪያ ቀን ኢሞሽናሊ እያለቀሰች ነበረ ስቱዲዮ ስትገባ ትዝ ይለኛል።
እና ኋላ ላይ ነው እንደ ሙዚቃ እንትን የሰራችው እንጂ በቃ የራሷን ህይወት አድርጋ ነው የሰራችው which is በጣም የሚገርም ነበር ሌላው ነበር ነበር የሚለውን ሰራንላት ኋላ ላይ አንድ እንደው ዩኒክ የሆነ በቃ ጉራግኛ በጣም ነው የምትወደው በጣም ከዛ ጉራግኛ እንዴት እንስራ ምናምን ይላል እኔም ለሞከረላት ነበር አብነት ይሞክርልሽ አልኳትና ኤቢም በጣም ቆንጆ አድርጎ ሲሞን ሰራ ከዛ ነው ግጥሙን አለበስኩት አጋጣሚ አባቴ ቤተሰቦች ያው ሰዶ ጉራጌሽ ናቸውና ለመጀመሪያ ጊዜ ነው ለክስታኔ ስጽፈው እና አጎቴ በጣም ረድቶኛል በነገራችን ላይ እዛ ላይ ያሉ የጉራግኛ ወርዶችን ከአጎቴ ነው ወስጄ ጻፍኳቸው ማለት ነው አምስት ዘፈን ላይ ነው ቴሚቲ ላይ አምስት ስራዎች የኔ ናቸው አራቱ ግጥምም ዜማው ራሴ ነኝ እንዳልኩ አብነት አጎናፈር እቺ ጉራግኛዋን ዜማውን አብነት ነው ግጥሙን እኔ ነኝ የሰራሁት ሰረቅ ሰረቅ የሚለው የኔ ፍቅር የሚለው ትረፊ ሲላት ነው ክስቶና 12ኛ ቁጥር 12 ላይ ያለው ነበር የሚለው የኔ ነው